የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ አልነጃሺ የባህል ህክምና ሄክ ቢዝነስ ግሩፕና የክረምት ኮርስ ለመስጠት ሙሉ ዝግጅቱን ያጠናቀቀው ኢማን ኢስላማዊ ኮሌጅ የእለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋ ስፕሬይ ከቫይረስ የሚከላከል ያለ ሐሳብ በጆና በቆዳው ላይ መጠቀም የሚችሉ ለቆዳው ምቹና ተስማሚ የሚጠቀሙበት ስፍራ ላይ እኩል የሚደረስ በፓንቴኖል ግሊሰሪንና ቫይታሚን ኢ የተሰራ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋ ስፕሬይ ይግዙ ይጠቀሙት Yetim Trading አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ ለደም ግፊት ለወር አበባ መዛባት ለጨጓራ ለሪህ ለአስም ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል ሄክ ሱፐርማርኬት ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም የፈለጉትን ያገኛሉ ሄክ ሱፐርማርኬት ከሄክ ሱፐርማርኬት አልመራይ ወተት አልመራይ ቺዝ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ አድራሻችን ቁጥር 1 ገርጂ ሳሚ ህንጻ ፊት ለፊት ቁጥር 2 ሴምሲ ከሚካኤል ወረድ ብለው ያገኙናል ወይም በስልክ ቁጥር 0910 828 617 ይደውሉልን ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል የበጋው ፀሐይ ለክረምቱ ዝናብ ተራውን ሲለቅ የትምህርት ቤት ደጃፎች ሲዘጉና የእረፍት ጊዜው ሲሰፋ ክረምቱ በምን እንደሚያሳልፉ ያሰቡ ከሆነ እነሆ መፍትሄ ከኢማን ኢስላማዊ ኮሌጅ ኢስላማዊ ዕውቀት ለሁሉም በሚል መርህ ለአመታት በመደበኛና በርቀት የአረብኛ ቋንቋ ጥናትና መሰረታዊ የእስልምና ጥናት ትምህርቶችን በማስተማር በሰርተፍኬት በዲፕሎማና በዲግሪ ፕሮግራም በርካቶችን አስመርቋል ኢማን ኢስላማዊ ኮሌጅ አሁን ደግሞ በልዩ ሁኔታ የክረምት ትምህርት ለመስጠት ሙሉ ዝግጅቱን ማጠናቀቁን ሲገልጽ ታላቅ ደስታ ይሰማዋል እርሶም የእድሉ ተጠቃሚ ለመሆን ፈጥነው ይመዝገቡ የመዝገባ ጊዜ ከሐምሌ 1 እስከ ሐምሌ 21 ሲሆን ትምህርቱም ሐምሌ 22 ይጀምራል ትምህርቱ የሚሰጠው በቀን ከ3 እስከ 6 ሰዓት ሲሆን ፕሮግራሙ ልዩ የስልጠና ፓኬጅንም ያካትታል አድራሻ አዲስ አበባ ቤተል ተቋም መስጊድ 3ኛ ፎቅ ፒያሳ ቸርችል ጎዳና ኤሌክትሪክ ወርልድ ህንጻ 2ኛ ፎቅ ጀሞ ሰይድ ያሲን ህንጻ 4ኛ ፎቅ ደሴ መናፈሻ መሐመድ ጋራጅ ፊት ለፊት ድሬዳዋ መጋላ አካባቢ ጋራድ ህንጻ 3ኛ ፎቅ ለበለጠ መረጃ በስልክ ቁጥሮቻችን ይደውሉ ኢማን ኢስላማዊ ኮሌጅ ኢስላማዊ ዕውቀት ለሁሉ የወልዲያ ከተማ አስተዳደር ከመንግስት አፋጣኝ እርምጃ እንዲወሰድም ጠየቀም የአማራ ክልል መንግስት ህዋት ወልዲያ ላይ በተኮሰው ከባድ መሳሪያም በንጹሃን ላይ ጉዳት ማድረሱንም ገልጿል። የአየር ሁኔታ ከዚህ በፊት ታይቶ በማይታወቅ ሁኔታ ይለወጣል ሲልም የተባበሩት መንግስታት ድርጅት ማስተዋወቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ ተመልካቾቻችን ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎችን ጀምሯል። ከዜናዎቹ ጋር ነዋል መሐመድ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናመራም የወልዲያ ከተማ አስተዳደር ከመንግስት አፋጣኝ እርምጃ እንዲወሰድም ጠየቀም።
ትላንት ምሽት ላይ ህዋት የተኮሳቸው ከባድ መሳሪያዎችም ወልዲያ ከተማ በሚገኘው ሸህ ሁሴን መሐመድ አላሙዲን ስታዲየምና በህዝብ መኖሪያ ቤቶች ላይ ማረፋቸውም ተነግሯል። በሽብርተኝነት የተፈረጀው ህዋት በአካባቢው ያደረገ ያለውን እንቅስቃሴም ተከትሎ የወልዲያ ከተማ አስተዳደር ባወጣው መግለጫም ከመንግስት አፋጣኝ እርምጃ እንዲወሰድም ጠይቋል። የከተማው ነዋሪዎችም የህዋት ቡድንም ምሽቱን ወደ ከተማዋ በተደጋጋሚ ከባድ መሳሪያ መወርወሩን ተከትሎም መንግስት እርምጃ እንዲወሰድ መጠይቃቸውም ሰፍሯል። ከተማዋ የህዳሴ ግድቡ የግንባታ ማሽን የሚያልፉባት ልዩ ልዩ ፋብሪካዎችና ዓለም አቀፍ ደረጃውን የጠበቀው ወልዲያ ስታዲየም በሚገኝበት ከተማ መሆኗን የሚያስታውሰው መስተዳደሩም ወልዲያ ላይ ሊደርስ የሚችለውን ውድመት ክብደቱን ተገንዝቦም ህዝቡም ከእልቂት ከተማዋን ከውድመት ሊታደግ ይገባል ሲልም የከተማው የኮሚኒኬሽን ጉዳዮች ማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። የአማራ ክልል መንግስት ህዋት ወልዲያ ላይ በተኮሰው ከባድ መሳሪያም በንጹሃን ላይ ጉዳት ማድረሱንም ገልጿል። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህም በወቅታዊ ጉዳዮች ዙሪያ ለአላይን ኒውስ በሰጡት ቃለ ምልልስም የህዋት ታጣቂዎች በወልዲያ ከተማ ነዋሪዎች ላይም ከባድ መሳሪያ መተኮሳቸውንም ተናግሯል። መሐመድ ንጉስ አብዱም ዝርዝሩን ይዞታል። የአማራ ክልል መንግስት ህዋት ወልዲያ ላይ በተኮሰው ከባድ መሳሪያ በንጹሃን ላይ ጉዳት ማድረሱ ገልጿል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በወቅታዊ ጉዳዮች ዙሪያ ላይላይን ኒውስ በሰጡት ቃለ ምልልስም የህዋት ታጣቂዎች በወልዲያ ከተማ ነዋሪዎች ላይ ከባድ መሳሪያ መተኮሳቸውን ተናግረዋል። ዋና ዳይሬክተሩ እንዳሉት በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው የወልዲያ ከተማ ከማታ ጀምሮ እስከ ዛሬ 4 ሰዓት ድረስም ከፍተኛ ውጊያ ሲደረግ እንደነበረም ገልጸዋል። ቡድኑ ከከተማዋ በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ ተኩሷቸዋል ባሏቸው ከባድ መሳሪያዎችም በንጹሃን ላይ ጉዳት መድረሱን አቶ ግዛቸውም ገልጸዋል። ትናንትና ምሽት ላይም ህዋት የተኮሳቸውን ከባድ መሳሪያዎች ወልዲያ ከተማ በሚገኘው ሼህ ሁሴን መሐመድ አላሙዲን ስቴዲየም እና በህዝብ መኖሪያ ቤቶች ላይ ማረፉንም አቶ ግዛቸውም ተናግረዋል። ዛሬ ጭምርም ተከፍቶ በነበረው ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩም አሁን ላይ ግን የተወሰነ የተኩስ ፋታ መኖሩም ተናግረዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎችም የደረሰው ዝርዝር ጉዳት እስካሁን ባለው ሁኔታ ባይገለጽም በንጹሃን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህም ተናግረዋል። ህወሓት አሁን ላይ ይዟቸዋል ከተባሉት የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻ ለማጥፋት ቁርጠኛ መሆኑን ጠቅሰዋል። አሁን ላይ የህወሓት ኃይል በሶስት አቅጣጫ ማለትም በባህር ዳር መውጫ፣ በሐራና በመርሳ በኩል ተኩስ ቢከፍትም የመንግስት የጸጥታ ኃይሎችም በወሰዱት እርምጃም የቡድኑ ተዋጊዎችም መገደላቸው አቶ ግዛቸውም አስታውቀዋል። አሁንም በተወሰኑ ቦታዎችም የቀሩ የህወሓት ታጣቂዎች ላይም እርምጃ የመውሰድ ስራውም እንደሚቀጥልም ዋና ዳይሬክተሩም ተናግረዋል። የወልዲያ ከተማ አስተዳደር የኮሚኒኬሽን ጽህፈት ቤት በበኩሉም ነሐሴ 2ና 3 ቀን 2013 ከከተማዋ ቅርብ ርቀት ላይ በተደጋጋሚ ከባድ መሳሪያ መወርወሩም ገልጸዋል። የወልዲያ ከተማ ነዋሪዎች መንግስት ለሰላም ዋጋ የሚከፍልን ህዝብ በከባድ መሳሪያ ለማውደም ሙከራ ሲደረግባት አቅም እያለው እስከዚህ ድረስም ማድረሱ ስህተት ነው ሲሉም ገልጸዋል። ነዋሪዎቹ አሁንም ቢረፍድም አልመሸም፣ ከወደብ የሚመጣው ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ማሽን የሚያልፍባት ልዩ ልዩ ፋብሪካዎችና በምስራቅ አፍሪካ የመጀመሪያ የሆነውን ዓለም አቀፍ ደረጃውን የጠበቀ መሐመድ ሁሴን አላሙዲ ስታዲየምን የሚገኝባትን ከተማና ለሰላም ዋጋ እየከፈለ ያለ ህብረተሰብም የበቀልን መወጫ ማስደረግ ከመንግስት አይጠበቅም ማለታቸውን የከተማው ኮሚኒኬሽን በይፋው የፌስቡክ ገጹ ላይም አስነብቧል። የፌዴራል መንግስት በትግራይ ክልል ግጭቱ ከተጀመረ ከስምንት ወራት በኋላም የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ቢያወጣም ግጭቱ ሊቆም አልቻለም። ግጭቱ ወደ አማራና አፋር ክልል በመስፋፋትም ከ300,000 በላይ ሰዎችም እንዲፈናቀሉ ምክንያት መሆኑን መንግስት ማስታወቁም ይታወሳል። ተመልሰናል። ወደ ቀጣዩ መረጃችን ስናምራም የህዋት ቡድን በአጎራባች ክልሎች የፈጸማቸውን ሰብአዊ ጥሰቶች ለማጣራት ከሶስት ቀናት በኋላም መርማሪ ቡድን እንደሚያሰማራ የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ምክትል ዳይሬክተር አቶ ሰየደም በኢትዮጵያ በሰሜኑ ክፍል እየተካሄደ ባለው ጦርነትም እየተፈጸሙ ያሉ ሰብአዊ ጥሰቶች በቀጣይ በዓለም አቀፍ ፍርድ ቤት ደረጃም ጉዳዩ ሲታይ የጉባኤው ጥናቶች በማስረጃነት ይቀርባሉም ብለዋል። ቡድኑ በአጎራባች ክልሎች ላይ የፈጸማቸውን የሰብአዊ መብት ጥሰቶች ለማጣራትም ከሶስት ቀናት በኋላ መርማሪ ቡድኖችን ወደ ሰሜኑም የኢትዮጵያ አካባቢዎች እንደሚያሰማራም ገልጿል። መርማሪ ቡድኖቹም ጥናቱን በሚያጠኑበት ወቅትም ችግሮች እንዳይገጥማቸው የጸጥታ አስከባሪ አካላት እንዲመደብላቸው ለመንግስት ማሳወቃቸውን የጠቆሙት አቶ ዘየደ ሙሉም ጥናቱ ከተጠናቀቀ በኋላ መረጃውን ለህብረተሰብ እንደሚያሳውቁም ተናግረዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መንግስትን ከህወሓት ቡድን ጋር ለማስታረቅ እሰራለሁ ብሏል ተብሎ በአንድ የህትመት መገናኛ ብዙሃን በሳምንቱ የወጣው ዘገባም ሐሰተኛና የምክር ቤቱን አቋም የማይገልጽ መሆኑንም ምክር ቤቱም አስታውቋል። በሳምንቱ በአንድ የህትመት መገናኛ ብዙሃን ላይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በፌዴራል መንግስቱና በህወሓት መካከል ያለውን ጦርነትም ለመፍታት ሁለቱን ቡድን ለማስታረቅ እሰራለሁ ብሏል የሚለው ዘገባ መውጣቱንና ይህ ዘገባም ፍጹም የጋራ ምክር ቤቱን አቋም የማይገልጽ መሆኑንም የምክር ቤቱ የኮሙኒኬሽን ኃላፊ አቶ ዘሪሁን ገብረ እግዚአብሔር ለአሃዱም ተናግሯል። የጋራ ምክር ቤቱ በቅርቡ መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች በወቅታዊ ሀገራዊ ሁኔታ ዙሪያም ማብራሪያ መስጠቱንም ኃላፊውም አስታውሷል። በወቅቱ የጋራ ምክር ቤቱ ሰብሳቢ ዶክተር ራሂል ባፌም ያልተናገሩትንና አንድ የጋራ ምክር ቤት አቋማችን ያልሆነው ሀሳብ ዘገባው አካቷል ሲሉም አቶ ዘሪሁንም ለአሃዱም ማስታወቃቸው ተዘግቧል። ምክር ቤቱ በዚህ ጉዳይ ላይ ያለው አቋምም ህወሓትን ከፌዴራል መንግስት ጋር ማስታረቅ ሳይሆን ኢትዮጵያ ለማዳን የህልውና ዘመቻውን መካፈል ነው ሲሉም ተናግሯል። ኃላፊው አገር ቀውስ ውስጥ ባለችበት በዚህ ወቅትም መገናኛ ብዙሃኖች የተጣራ መረጃን ሙያዊ ስነ ምግባር በተላበሰ መልኩም በመዘገብ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል። ከውጭ ወዳገኘናቸው መረጃዎቻችን ስናምራም የአየር ሁኔታን ከዚህ በፊት ታይቶ በማይታወቅ ሁኔታ ይለወጣል ሲል የተባበሩት መንግስታት ድርጅትም አስታውቋል። በመጪዎቹ ዓመታት ውስጥ የሰው ልጅ ከባድ የአየር ሁኔታ ያጋጥመዋል። ለዚህም ምክንያት የባህር ከፍታ መጨመርና የአርክቲክ በረዶም በመቅለጡም የሚከተል መዘዝ ስለመሆኑም ከመላው ዓለም የሚሰሩ ሳይንቲስቶች የቀረበው ሪፖርትም የተባበሩት መንግስታት የአየር ንብረት ይፋም አድርጓል። በአየር ንብረት ላይ የተደረጉ ለውጦች ታይቶ የማይታወቅ ሲልም የተባበሩት መንግስታት የሳይንስ ፓናል በዛሬው ዕለትም አስታውቋል። የሰው ልጅ ለደረሰው ጉዳት በማያሻማ መልኩም ተጠያቂ መሆኑም ተገልጿል። እንደ አውሮፓውያን አቆጣጠር በ2015 በፓሪስ ስምምነት መሰረትም የዓለም የሙቀት መጠን ለመቀነስ በተቀመጠው ወሰን ልቀት ሊኖር እንደሚገባም ተጠቁሟል። ከጎርፍ ጋር በተያያዘም በቻይናም ከ300 በላይ ሰዎች በምዕራባዊ አውሮፓ ጀርመንና ቤልጅየምም 120 የሚሆኑ ሰዎች ህይወታቸውን ማጣታቸውም በማስረጃነትም ቀርቧል። በተጨማሪም በግሪክ ያልተመዘገበ ከባድ የሙቀት መጠንና ሰደድ እሳት ዩናይትድ ስቴትስ ቢያንስ ከሁለት ቀናት በላይ በአማካኝም ከ32 ዲግሪ ሴንቲግሬድ በላይ ሙቀት ማሳለፏም የአየር ንብረት ለውጥ በማስረጃነትም አቅርቧል። የአሜሪካ ፕሬዚዳንት የአየር ንብረት ለውጥ ልዩ መልእክተኛ ፋጣኝ ደግሞም እውነተኛ የተግባር ምላሽ መስጠት ይኖርብናል ሲሉም ተናግረዋል። ወደ ቀጣዩ መረጃችን ስናመራም በአሜሪካ ግዛቶች ደን ላይ ከደረሱ የሰደድ እሳት አደጋዎች የካሊፎርኒያው በአስከፊነቱ ሁለተኛ ደረጃ መያዙንም ተገልጿል። በአሜሪካ ግዛት በሰሜን ካሊፎርኒያ ደንም የተነሳውና እየተባባሰ የመጣው የሰደድ እሳት አደጋም በሀገሪቷ ታሪክ ደን ላይ ከደረሱ የሰደድ እሳት አደጋዎች በሁለተኛ ደረጃ ይቀመጣልም ተብሏል። እየተባባሰ በመጣው የሰደድ እሳት አደጋ ጋር ተያይዞም እስካሁን 3 ሰዎች የደረሱበት አለመታወቁም ነው የተገለጸው። በሺዎች የሚቆጠሩ ዜጎችም አካባቢውን ለቀው በመሸሽ ላይ መሆናቸውም ተመላክቷል። የተነሳው ሰደድ እሳት ባሳለፍነው ቅዳሜና እሁድም 369,000 በላይ ሄክታር ደን ማውደሙም ተነግሯል። ይህን ተከትሎም አደጋው አሁን ላይ በስፋት ከሎስ አንጀለስ ግዛት የሚበልጥ አካባቢ ማውደሙም ነው የተገለጸው። በአሜሪካ ደን ላይ ከደረሱ የሰደድ እሳት አደጋዎችም በአስከፊነቱ የቀዳሚነት ደረጃ የያዘው በ2018 በሜንዶሲኖ ብሔራዊ ደን ላይ የተከሰተው አደጋ መሆኑንም መረጃዎች ያሳያሉ። ከውጭ ወዳገኘነው ዝርዝር መረጃችን ስናመራም በሩዋንዳ ኃይል የሚታገዘው የሞዛምቢክ ጦር ቁልፍ የወደብ ከተማን ከታጣቂዎች መንጠቁም ተሰምቷል። የሩዋንዳና የሞዛምቢክ ጥምር ጦር በሰሜናዊ ሞዛምቢክ ቁልፍ ከሆነች የወደብ ከተማም እስላማዊ ታጣቂዎችን ማስወጣቱን የሩዋንዳ ጦር ማስታውቋል። ዝርዝሩን ተከታትለን እንመለሳለን። በሩዋንዳ ኃይል የሚታገዘው የሞዛምቢክ ጦር ቁልፍ የወደብ ከተማን ከታጣቂዎች መንጠቁ ተሰምቷል። የሩዋንዳና የሞዛምቢክ ጥምር ጦር በሰሜናዊ ሞዛምቢክ ቁልፍ ከሆነች የወደብ ከተማ እስላማዊ ታጣቂዎችን ማስወጣቱን የሩዋንዳ ጦር አስታውቋል። ሞሴም ቧዳ ፕራያ የተሰኘችው ይቺ የወደብ ከተማ የታጣቂዎቹ የመጨረሻ ምሽግ ነበረች ሲልም ጦሩም አስታውቋል። ይቺ የወደብ ከተማ የምትገኘውም በአፍሪካ ትልቁ የጋዛ ክምችት በሚገኝበት በካቦ ዴልጋዶ ግዛት ውስጥ ሲሆን ታጣቂዎቹ እስካሁን ድረስም በጉዳዩ ላይ የሰጡት አስተያየትም የለም ተብሏል። ከጥቂት ሳምንታት በፊትም ሩዋንዳ ከአራት ዓመት በፊትም የትጥቅ ትግል የጀመሩትን ታጣቂዎችን ለመዋጋትም 1,000 ወታደሮቿን ወደ ሞዛምቢክም ልካለች። ግጭቱ ከተጀመረ ወዲህም ከ3,000 በላይ ሰዎችም ሲገደሉ 820,000 በላይ ሰዎች ደግሞ መፈናቀላቸው ደግሞ ተነግሯል። የሩዋንዳ ጦር አቀባይ ኮሎኔል ሮንዳ ሪቫንጋንጋ ለኤፍፒ የዜና ወኪል የወደብ ከተማው የሽብርተኞች የመጨረሻ ምሽግ ነው፣ ይህ የጸረ ሽብርተኝነት ስራዎችም የመጀመሪያ
ምዕራፍ ማብቂያ ነው ብለዋል። እነዚህን አካባቢዎች ሙሉ በሙሉ ለማረጋጋት የጸጥታ ስራዎችን ማከናወናችንን እንቀጥላለን ያሉት ቃል አቀባዩም የተፈናቀሉ ሰዎችም በቅርቡ ወደ መኖሪያቸው እንደሚመለሷቸው ደግሞ ያላቸው ተስፋም ገልጸዋል። የሩዋንዳ ጦር ወደ ሞዛምቢክ ከዘመተ ገና አንድ ወር ብቻ የሆነው ሲሆን ለጊዜው ቢሆንም ደግሞ ጦሩ የሚፈልገውን እያሳካ ነው ተብሏል። በከፍተኛ ደረጃ የሰለጠነውና የጦር ስነ ምግባር ያለው የሩዋንዳ ጦር የሞዛምቢክ መንግስት ወታደሮችም ለአራት ዓመታት መፈጸም ያልቻሉትን በአንድ ወር ውስጥም ማሳካት እንደቻለም መረጃዎችም ያሳያሉ። ወደ ቀጣዩ መረጃችን ስናመራም ታሊባን የሶስት ግዛቶች ዋና ከተማንም ተቆጣጥራለች። በአፍጋኒስታን በቀጠለው ውጊያም ታሊባን በርካታ ከተሞችና አካባቢዎችን ከመንግስት እጅ በመንጠቅ በቁጥጥር ስር ማዋሉንም ቀጥሏል። በትላንትናው ዕለት ቡድኑ ሰሜናዊ የኩንዱዛም ከተማን ጨምሮም በጥቅሉ ሶስት ከተሞችን በእጁ ስር ማስገብቷል። ካለፈው አርብ አንስቶ ቡድኑ አምስት የግዛቶች ዋና ከተማንም ተቆጣጥሯል። የታሊባን ቃል አቀባይ ሱላ ሻሂን እንደተናገሩትም የተኩስ አቁሙን በተመለከተም ከመንግስት ኃይሎች ጋር የደረስንበት ስምምነት የለምን ብሏል። ዩናይትድ ስቴትስ አፍጋን ለቃ መውጣቷን ተከትሎም በሀገሪቱ ከፍተኛ ግጭትም ተቀስቅሷል። የታሊባን ኃይሎች የጠቅላይ ሚኒስትር አሽራፊ ጋኒም አስተዳደርም ከስልጣን በማስወገድ የካቡል ቤተ መንግስትን ለመረከብ ትግላቸውንም ቀጥሏል። የአፍጋን መንግስት የተነጠቀውን አካባቢዎች ለማስመለስም ትግል እያደረገ መሆኑም አስታውቋል። ታሊባን ከ85 ሺህ በላይ ቋሚ ተዋጊ ኃይሎች ያሉትም ሲሆን አሜሪካ በድጋሚ ጣልቃ እንዳትገባም ቡድኑም አስጠንቅቋል። ወደ መጨረሻው መረጃችን ስናመራም በሱዳን ኃይለኛ ዝናብ ባስከተለው ከባድ ጎርፍም በሺዎች የሚቆጠሩ ቤቶች መጎዳታቸውና በመዲናይቱ ካርቱም በዛ ያሉ ጎዳናዎች በውሃ መጥለቅለቃቸውም ተሰምቷል። በሱዳን ከሰኔ እስከ ጥቅምት ያሉ ወራት ከባድ ዝናብ የሚዘንብባቸው ሲሆኑም ሀገሪቱ በየዓመቱ በዚህ ወቅት የሚከሰተው ከባድ ጎርፍ ንብረቶችን፣ መሰረተ ልማቶችንና ሰብሎችን እንደሚያወድምም ይታወቃል። አዣንስ ፍራንስ ፕሬስ ሱና የተሰኘውን የሀገሪቱ የዜና ምንጭ ጠቅሶ እንደጻፈውም በሱዳን ሰሜን ምስራቃዊ ግዛት በምትገኘው አትባራ ከተማም ሳቢያ ቁጥራቸው በዛ ያለ መኖሪያ ቤቶችም በከባድ ዝናብ ሳቢያም ተደርምሷል። በሱዳን ሰሜናዊ ምስራቅ በምትገኘው አተትራ በተባለው ኃይለኛም ዝናብም ሳቢያ በርካታ ቤቶች ወድመዋል ሲልም የሱዳን የዜና ምንጭ ሱናም ጽፏል። የመንግስታቱ ድርጅት ከ800 በላይ መኖሪያ ቤቶች እንደወደሙም እናም ከ4400 በላይ ቤቶች ጉዳት እንደደረሰባቸውም ተናግሯል። አምና በዚህ ወቅትም በሱዳን ከባድ ዝናብ ተከትሎም የተከሰተው የጎርፍ መጥለቅለቅ ቢያንስ ከ650000 ሰዎች ላይ ጉዳት ካደረሰና ከ110000 በላይ ቤቶች ካወደመም በኋላ የሱዳን መንግስት የሶስት ወራት የአስቸኳይ ጊዜ አዋጅ አውጃ እንደነበር መረጃውም አስታውሷል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩ አብራችሁ ቆይታን ያደረኩት እኔ ነዋል መሐመድ ነበርኩኝ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ። የእለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ ስፕሬይ ከቫይረስ የሚከላከል ያለ ሐሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ የሚጠቀሙበት ስፍራ ላይ እኩል የሚደረስ በፓንቴኖል ግሊሰሪንና ቫይታሚን ኢ የተሰራ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ተህዋስ ስፕሬይ ይግዙ ይጠቀሙት። የትም ትሬዲንግ አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም
لوف لدم گفیت لورا به بام زبات لچگوارا لری لازم لامیت البشتان نه لریلو چیت اینچ گروچ مفته اگنجالو ارسو دنیا گایم توت این نتوید شال در جالن دیون هلون نگر ندارگالن ادراشا ادی سب با یرت اینا کبابی ادونای کافی جربه اگنجولان لبلت امر رجا به زیروست این اسراسوست زیرو زیرو اسراس منت اسراسبات به زیروست این زیرو امست ایمست هایمست ایمست گیده ولولن آن نجاشی یه بالکم نامکن هک سوپرمارکت و ده هک سوپرمارکت گورا کالو یه میادوت نگاریلم یه فلگوتن یه گنجاردو هک سوپرمارکت که هک سوپرمارکت آل مرای واتت آل مرای چیز آل مرای ارگو اندیوم کوسموتیکس هچن به سوپرمارکت هچن یه گنجاردو ادراش هچن کوتراند گرچیز همین زافیت لفیت کوترولت سیمسی کمیکایل ورد دلوا یه گنجال ویم به سرک کوتر سروز دین آسر سامانه هولت سامانه ستیس آسرا سبات یه دوولن هک سوپرمارکت با اندیا درجه سپانسر نت بیلال مرجان ودن نانته درسال یه بگوز احی لکرم تو زناب تراون سیلک یه تمرت به دجافو سیزگونا یه ارفت گیزیو سیسافا کرم تو بمنن دمیا سالفو یاسبو که هونه انهو مفتیه که ایمان اسلاماوی کولیج اسلاماوی قتل هلو بمیل مره لعمتات بمدبنیا نابرکت یه عربینیا قوانقواتناتنا مسارتاوی اسلمناتنا تمرتوچن بمستمر بسر تفکیت با دیپلومانا با دیگری پروگرام برکاتوچن اسمر رقوان ایمان اسلاماوی کولیج آن دکمه بلی جهونیتا یک رم تمرت لمستاد. مولوز گیجتون مات ناک کن سیگلز تعلق دسته سموال. ارسوم یه دلو تاک عمل مهول فت نوی مزگبو. یه مزگباقی زی که حمله اندس که حمله های اندسیون تمرتون حمله های هولتی جمرال. تمرتون میشه تو بک انکسوس دسکس دساتیون. پروگرامو لیجی سلت آن پاکی جنم یه کات تال. ادراشیا ادیس هابابا بیتال تا قوامس گید سوستنی آفوک پیاسا چرچل گودانا الکتریک ورلد هنزا بلتنی آفوک جمو سایدی آسین هنزا آراتنی آفوک دسی من نافشا محمد گاراج فیت لفیت دریدوا مگالا کبابی گاراد هنزا سوستنی آفوک لبلت امر جا بسرک کتروچا چنی دو ایمان اسلاماوی کولیج اسلاماوی کت لهو